ዋናው ስራው የሚያልቀው ባንዶር ነው። ካንዶር በኋላ ያለው የተናንሽ የተዘነጉ ገንዘቦች ለማስተናገድ እድል መስጠት እንጂ ባንዶር ውስጥ ከመቶ ሺህ ብር በላይ ያለው ማንኛውም ሰው አካውንት ከፍቶ የሚጨርሰው በዚህ ወር ይሆናል። አንድ ሁለተኛ አንድ ሰው 10 ሚሊዮን ብር ኖሮት በአምስት ሰዎች ገንዘቡን እየላከና አንተ ጋር ወደ ራሱ አካውንት ማስገባት አይችልም። ብር ይዞ የመጣው ሰውዬ መታወቂያውና ስሙን ወስዳችሁ በሱ ስም ነው አካውንት የሚገባው። አንደኛ አካውንት የሚከፈተው፣ ሁለተኛ ባመጣው ሰው ስም አካውንት የሚከፈተው። ምን ማለት ነው? አትሊስት ትክክል ባልሆነ መንገድ የተሰበሰበ ሀብት ካለም ይሰራጭልን። ገንዘብ በስምህ ቀይርልኝ የሚል ሰው ሰርቆት ስለሆነ ተቀብላችሁ የምትቀይሩ ሰዎች ደግሞ በእናንተ አካውንት ስለሆነ ውሰዱት ገንዘቡን። አትሊስት ዲስትሪቢሽኑ ይስተካከል ማለት ነው። እያንዳንዱ ኢትዮጵያዊ ይህ ብር ለውጥ በየቀኑ የሚያስቸግሩን ኢንፍሌሽን ለማስተካከል እንደመጣ አስቡ። እያንዳንዱ ፖሊስና መከላከያ ይህንን ካላደረገ የእሱን ኑሮ መቀየር እንደማንችል አስቡ። አንችልም። ገንዘቡ መምከን የሚገባው መክኖ የኢትዮጵያ የኢኮኖሚ ስብራት ካልተስተካከለ በስተቀረ የሰራተኛ ደሞዝ ጨምረን ኑሮ ማሻል አንችልም። የባንክ ሰራተኞች አለቆቻችሁ ቢፈልጉ እንኳን ኢትዮጵያውያን ስለሆናችሁ መረጃ ብሔራዊ ባንክ ባዘጋጀው የኢንፎርሜሽን ሴንተር እና የፖሊስ ባለው የኢንፎርሜሽን ሴንተር በስልክ በማይከፈልበት እያንዳንዱ የባንክ ሰራተኛ መረጃ እንዲሰጥ፣ እያንዳንዱ ከስተመር መረጃ እንዲሰጥ፣ እያንዳንዱ ጥበቃ መረጃ እንዲሰጥ ይጠበቃል። ኛው ከ1.5 ሚሊዮን ብር በላይ የያዘ ሰው ህገወጥ ነው የሚል በአሁኑ ዝውውርም ከ1.5 ሚሊዮን ብር በላይ የያዘ ሰው አውቶማቲካሊ ቮይድ ነው፣ ይወረሳል። ገንዘቡ ይወረሳል። መከላከያ ከወረሰው መከላከያ ለማጠናከር እንጠቀምበታለን። ለእኛ ስጡን፣ መከላከያዎች ውረሱትና እናንተ አቅማችሁን አጠናክሩበት። ገንዘቡ እኛ የምንፈልገው ህገወጥ ገንዘብ ይጠፋ ብቻ። ስለዚህ የተወረሰው ፖሊስም ከወረሰ መከላከያም ከወረሰ የሴኩሪቲ ተቋማት የሚጠናከሩበት ይሆናል። ከባንኮች አንጻር ሁለት አይነት አሰስመንት ነው ያለን። አሁንም ህገወጥነትን የሚያስፋፉ ባንኮች አሉ፣ ፎርጅድ የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች አንድ አመት ተኩል በኋላ በሆም ግሮን ኢኮኖሚክ ሪፎርም አጀንዳችን መቆም ብቻ ሳይሆን የእድገት ትራጀክተሪውን መልሰን መያዝ አስፈላጊ በመሆኑ ቢያንስ እስከ 10 ቢሊዮን ተጨማሪ 10 ቢሊዮን ዶላር ተጨማሪ ካፒታል ወደ ሀገር ውስጥ ማምጣትና የነበረውን አለመረጋጋት ማስተካከል ያስፈልጋል የሚል በጣም ሰፊ ስራ ተሰርቷል። ከሚቀጥለው አመት ጀምሮ የሚሰራው የስራ ላይ የሚውለው የ10 አመት ፍኖተ ካርታችን የብልጽግና ፋውንዴሽን የምንጥልበት ነው። አሁን ኢኮኖሚያችን ከሁለት አመት በፊት በነበረው ሁኔታ ላይ አይደለም። በብዙ መልኩ እዳን ብቻ ብንወስድ 31% ጂዲፒያችን እዳ ነበር፣ አሁን ወደ 25 ዝቅ ማድረግ ተችሏል። በዚህ ምክንያት ተጨማሪ ብድር ኢትዮጵያ በተለይ ኮንሴሽናል ሎን ለማግኘት ሰፊ እድል ያላት ሀገር ናት። ብዙ ለማበደር የሚፈልጉ ግለሰቦችም ቡድኖችም ሀገራትም ጥያቄ ያቀርባሉ። ከሁለት አመት በፊት ማበደር አስቸጋሪ ነው፣ ሪስክ አለው፣ ተመልሶ ገንዘቡ አይመጣም ከሚለው አሁን ደግሞ ለማበደር ፍላጎቶች ይታያሉ፣ በሁሉም ስመጥር ባንኮችም ከሌሎች የፋይናንስ ሶርሶችም። ጥራቱን በሚመለከት እኔም የለመንኳቸው ሀገራት እንደነገሩኝ የዚህ ብር ጥራት እናንተ መደም ስለምታውቁ በተቻለ መጠን ከፍ ያለና ረዥም ጊዜ ማገልገል እንዲችል ተደርጎ የተሰራ ነው። ሴኩሪቲ ፊቸሩም እንደዚሁ ቅድም ይናገር እንዳነሳው በተቻለ መጠን ለፎርጅድ እንዳይጋለጥ ሆኖ የተሰራ ነው። ከዚህ በተጨማሪ በብር ኖቶች ላይ ከኋላ ያለው ትርክት ናሬሽን አንደኛው ለኢትዮጵያውያን አስፈላጊው ነገር ሰላም ነው። ሰላምን የሚያንጸባርቅ መሆን አለበት። ለዚህም እያንዳንዱ ሕፃን፣ እያንዳንዱ ሰው እርግብ ብቻ ሳይሆን የሆነ አበባ ያዘች እርግብ ናት የምትታየው፣ እሷን እያየ ለሰላም ያለንን ፍላጎትና ቁርጠኝነት የምናሳይበት እንዲሆን፣ ሁለተኛ ከአምስቱ በኢኮኖሚ ካስቀመጥናቸው ፒላርስ አንዱ ቱሪዝም ነው፣ ግን ደግሞ የተዘነጋ ነው። ባለፉት ዓመታት ከቱሪዝም ማግኘት የሚገባንን አላገኘንም። አሁን ኢንቨስት እያደረግን ነው። ቱሪዝምን የሚያንጸባርቅ መሆን አለበት። የኢትዮጵያን
የብር ኖት ታሪክ የባንክ ሴክተር ወደ ኋላ መለስ ብላችሁ ስታዩ የአንድ አገር የብር ኖት ታሪክ አይመስልም። በደርግ ጊዜ ተቀየረ የተባለው የብር ኖት አጠቃላይ ወጪው 18 ሚሊዮን ብር ነው። በ18 ሚሊዮን ብር ነው ደርግ ብር የቀየረው። እኛ ዛሬ በ37 ቢሊዮን ብር ለውጭ ኩባንያ ብቻ የከፈልነው ነው። ሌላ በጣም ብዙ ሎካል ወጪዎች አሉት። ይሄው ነበት ምክንያት ኢህአደግ ከቀየረው አጠቃላይ ብር ኖት እኛውን የቀየርነው የ10 ብር ኖት በእጅጉ ይበልጣል። በቁጥር በኢህአደግ ዘመን የነበረው አጠቃላይ የ100ም የ50ም ተደምሮ የአሁኑን የ10 ብር ኖት አያክልም። ቁጥሩ በጣም በከፍተኛ ደረጃ ብር ይታተም ነበር ማለት ነው። የታተመው ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ ኢንፍሌሽን ላይ አላግባብ የተረጨ ሀብት አንዱ ኮር ፕሮብለም ለኢንፍሌሽን እሱ። ናሽናል ባንክ ያወጣው ህግ ከ200 ሺህ ብር በላይ ሊወጣ አንድ ሰው ሊያወጣ አይችልም ከባንክ። ያው ይገባችኋል ፐርፐዙ ሌብነት ለመቀነስና ቅድም ያልኳቸውን የኢኮኖሚክስ ብራት ለመከላከል ስለሚያግዝ ነው። ሁለት